ተናስተን ተከብራችሁ የሕብር ሬዲዮ አድማጮች ለቱን የሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን ያብታማ ሰፋና ታምሩ ገዳነን በቅድሚያ ማረስተ ዜና። የደሴና የኮምቦልቻ ጉዳይ የጠቅላይ ሚኒስትሩና የአማራ ፓርላማ መግለጫ በራማ ግንባር ከኤርትራ ጋር ውጊያ ተጀምሯል መባል ለኢትዮጵያውያን መራጮች የቀረበ ጥሪ ከሀገር እንዲወጡ የተባሉት አምባሳደር ጉዳይና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። መንግስት አሸባሪና ተላላኪዎችን በጋራ ንዋጋ ሲል ጥሪ ያቀረበ በደሴ ከተማው ውጊያው ቀጥሏል። ሌሎች ከተሞች ከደሴም እንዲማሩ ጥያቄ ያቀረበ ነው። በደሴ ከተማ አስቀድመው ሰርጎ የገቡ ብቻ ሳይሆን በከተማዋ ኗሪ የነበሩና ዋት አስቀድመው ያስተጣቀቃቸው የትግራይ ተወላጆች የመከላከያ ሰራዊት ያማራ ልዩ ኃይልና አንዳንድ ግዜም በለበሱት ሲቪል ልብስ በተለያዩ ቦታዎች በተደራጀ መንገድ እየተንቀሳቀሱ በመከላከያ ሰራዊቱ በአማራ ልዩ ኃይልና ፋኖ ላይ ጥቃት ለመሰንዘር ሙከራ አድርገዋል። ይህን ተከትሎ በደሴ ከተማው ውጊያ የተነሳ ሲሆን በተለያዩ የከተማው አቅጣጫዎች ውጊያ ተጠናክሮ መቀጠሉ ታውቋል። የደሴን ውጊያ ተከትሎ በየሜዳው ሬሳ ወድቆ እንደሚታይ ማምሻውን ከደሴ ወጡ መረጃዎች ይገልጻሉ። ድብቁ ጦር የሚባለውና ህዋት አስቀድሞ ያስተጣቀውን ኃይል መንግስት ትኩረት ሰጥቶ ትጥቅ እንዲያስፈታ ተደጋጋሚ ጥያቄ ከአዲስ አበባ ጀምሮ ሲቀርብ የነበረ ቢሆንም ይህ ባለመደረጉ ሰላማዊ የትግራይ ተወላጆች በሰላም የሚኖሩ ቢሆንም አስቀድሞ የታጠቁና ተልዕኮ የተሰጣቸው የትግራይ ተወላጆች ከሰርጎ ገቦች ጋር በመቀናጀት በተለያዩ አቅጣጫዎች በመከላከያ ሰራዊቱ ላይ የከፈቱት ጥቃት ህዝቡን ጭምር እንዳስቆጣ ታውቋል። ስልታዊ ማፈግፈግ በሚል የመከላከያ ሰራዊት በርከት ያለ ኃይል ትላንትና ከደሴ መውጣቱን ተከትሎ የቀረው የመከላከያ ሰራዊት ኃይል ላይ ሰርጎ ገቦቹ በፋኖና ሚሊሻ ላይ ጥቃት እስከመሰንዘር መድረሳቸው ህዋት ደሴን ለመቆጣጠር ሞታችሁም ቢሆን የምትችሉትን አድርጉ ብሎ ያዘዛቸው ሰርጎ ገቦች በከፍተኛ ደረጃ ለጥፋት እየተንቀሳቀሱ መሆኑ ደሴ በአገሪቱ ሊከሰት የሚችል የእርስ በርስ ጦርነት ማሳያ እንደሆነች እየተገለጸ ነው። በሌላ በኩል መንግስት ማምሻውን ባወጣው መግለጫ ወራሪውን የህወሓት የሽብር ቡድን ያለውን ኃይል ሁሉ አሰባስቦ ወደ ወሎ ግንባር የመጣበት ዋነኛ ዓላማ በግልጽ እንደሚታወቅ ጠቅሶ ይህ መንጋ ዋና ዓላማው ከተማዋን ለመዝረፍ ብሎም ከመከላከያ ኃይላችን ከባድ መሳሪያን ለማግኘት ነበር። መስዋዕትነትን ለመክፈል ዝግጁ ሆኖ ጠንካራ ተጋድሎን እያደረገ የሚገኘው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ይህንን የጠላት ዓላማ ለማክሸፍ እየታገለ ነው። ከሀገር ህልውና በላይ ምንም የለም ብሎ ስለሚያምን የጸጥታ ኃይሉ ከፍተኛ መስዋዕትነት እየከፈለ ይገኛል ብለዋል። በመንጋ ያሰለፈው ኃይል ወደ መግደያ ወረዳው እየገባ ነው። ወደ ኋላ እንዳይመለስ ለኩ ያላማ አሰልፎ ያስጨረሰው ትውልድ የት ገባ ለሚለው የህዝቡ ጥያቄ መልስ ለመስጠት አይችልም። በመንገዱ ያለው ህዝብም አያሳልፈውም በማለት የምሽቱ የመንግስት መግለጫ ይናገራል። በግንባር ከተደረገው ውጊያ ባልተናነሰ በከተማ ውስጥ ያሰማራቸው የህወሓት ደጋፊ ባንዳዎች የሽብር ቡድኑን ዓላማ ለማሳካት ከፍተኛ ጥረት አድርገዋል ያለው የመንግስት መግለጫ ከህዝቡ ጋር አብረው ለዘመናት መኖራቸው ዋጋ አልሰጡትም ብለዋል። ትላንት በደሴ ከተማ ውስጥ ይኖሩ የነበሩ የትግራይ ተወላጆች የህወሓትን ተልዕኮ ተቀብለው መንቀሳቀሳቸውን ጠቅሰን መዘገባችን ይታወሳል። በወረራ ይዞታ ስር ላይ የሚገኙ የህብረተሰብ ክፍሎችም የሽብር ቡድኑን ለማስወገድ በሚደረገው የህልውና ትግል ተደራጅታችሁ አካባቢያችሁን ከዚህ የሽብር ቡድን ነጻ በማውጣት የበኩላችሁን ድርሻ እንድትወጡ ሲል መንግስት ጥሪ አቅርበዋል። መንግስት አስቀድሞ ደሴ ለመውረር አሰፍስፎ የነበረው አሸባሪ የህወሓት ኃይል አይቀጡ ቅጣት እየተቀጣ መሆኑን ገልጾ እንደነበር ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሰሜን ኢትዮጵያ ወደ ወሎ ሸልኮ የገባው የወራሪና ተስፋፊው የህወሓት ታጣቂ ቡድን የማጽዳት ዘመቻ በደሴ ከተማ ውስጥ እየተካሄደ መሆኑ ተሰማ። አጃንስ ፍራንስ ፕሬስ የአይን ማኞችን ዋቢ አድርጎ እንደዘገበው የጦርነቱን አቅጣጫ ከትግራይ ክልል ወደ አማራ ክልልና ወደ አፋር ክልል ያስፋፋው የህወሓት አሸባሪ ታጣቂ ቡድን ሰርጎ በደሴ ከተማ ውስጥ ያስገባቸው የጥፋት ኃይሎችን ለመፋለም የመከላከያው የአማራ ልዩ ኃይሎች፣ ፋኖችና ሚሊሻዎች ዛሬ በደሴ ከተማ ውስጥ የማጽዳት ዘመቻዎች እያካሄዱ መሆኑን የደሴ ነዋሪዎች እማኝነታቸውን ሰጥተዋል። መሐመድ የተባሉ የደሴ ነዋሪ ስለ ጦርነቱ እንደተናገሩት በአካባቢው ጦርነት እየተካሄደ በመሆኑ ከቤታችን እንዳንወጣ ነግረውናል ብሏል። ሙሉ ስማቸው መናገር ያልፈለጉት መሐመድ በሆቴል መስተንግዶ ስራ እየተሰማሩት የመጀመሪያ ስማቸውን ብቻ እንዲጠቀስ የጠየቁት ደስታም በሰጡት አስተያየት የኢትዮጵያ ኃይሎች ደሴ ከተማን ውስጥ በጎዳና ላይ ህወሓት ታጣቂዎች ጋር ውጊያ እያካሄዱ መሆናቸውን ተመልክቻለሁ። እኔም ኢላማ እንዳልሆን በመስጋት መስኮቴን ለመዝጋት ተገድጃለሁ ብሏል። የኢትዮጵያ የመከላከያ ሚኒስቴር የኮሚኒኬሽን ቢሮ በበኩሉም ዛሬ ባወጣው መግለጫ የአሸባሪው የህወሓት ታጣቂዎችን ለአንዴና ለመጨረሻ ጊዜ የመጠራረጉ ዘመቻ
ዘመቻም ተጠናክሮ ይቀጥላል ሲል የጦርነቱን ቀጣይነትን ገልጿል። የኮምቦልቻ ከተማ ለማያስ ከፍተኛ ውጊያ ያካሄደ ያለው ጠላትን ለመመከት የመልሶ ማጥቃት ምርጫ እየተወሰደ ነው። አሸባሪውና ወራሪው ህወሓት ኃይል በተለያዩ አቅጣጫዎች የኮምቦልቻ ከተማ ለመቆጣጠር የሚያደርገው ውጊያ ምሽቱ ድረስ የቀጠለ ሲሆን ውጊያውን በተለያዩ አቅጣጫዎች የአማራ ልዩ ኃይል ፋኖ መከላከያ ሰራዊትና አካባቢው ሚሊሻዎች በተቀናጀ መንገድ እየመከቱ መሆኑ ታውቋል። የኮምቦልቻ ከተማን ማያዝ ማለት የአፋር ከተማን ማያዝ በመሆኑ መንግስት አስቀድሞ ትኩረት እንዲሰጥ እየተጠየቀ ሲሆን የመከላከያ ሰራዊቱ ስልታዊ በሆነ መንገድ ከደሴ የተወሰኑ አካባቢዎች ከባድ መሳሪያዎችን ማሸሹ በህዝቡ ላይ ውዥንብር ፈጥሮ የነበረ ሲሆን በኮምቦልቻም አካባቢ የተጠመዱ መፎች ከአካባቢው ሊንቀሳቀሱ አይገባም፣ መከላከያ ሰራዊቱ ተገቢውን እርምጃ እንዲወስድና የኮምቦልቻ ጉዳይ በጥንቃቄ እንድታይ ጥሪ እየቀረበ ይገኛል። በሌላ በኩል የመንግስት ኮሚኒኬሽን ዛሬ በሰጠው መግለጫ በደሴ የመከላከያ ሰራዊቱ ላይ ከጀርባ ለጠላት ባደሩና ሲቪል ልብስ በለበሱ ወገኖች ጥቃት መድረሱንና ይህንኑ ተከትሎ ለስልታዊ ማፈግፈግ ከባድ መሳሪያዎችን ይዞ እንዲወጣ መደረጉን አረጋግጧል። ህወሓት በተለያዩ ግንባሮች ያለውን ውጊያው በአንድ በማድረግ በወሎ በኩል በተለይም በደቡብ ወሎ ደሴና ኮምቦልቻን ለመቆጣጠር አስቦ መንቀሳቀሱ ተደጋግሞ የተገለጸ ሲሆን የደሴ ዙሪያ በተደረጉ ውጊያዎች በሙሉ እድል ያልቀናው አሸባሪው ኃይል ደሴ ከተማ ውስጥ ከባድ መሳሪያ ስለተጠመደ ጥለን ሄደናል፣ በሌላ አቅጣጫ እየገሰገስን ነው ከማለት አልፎ አስቀድሞ አስርጎ ባስገባቸውና በውስጥ ነዋሪ የነበሩ የትግራይ ተወላጆችና የሽብር ቡድኑ አላማ አራማጆች ትጥቃቸውን በማውጣት እርምጃ እንዲወስዱ ማድረጉ በመከላከያ ሰራዊቱ ላይ የተወሰነ ድንጋጤ ፈጥሮ እንደነበር ታውቋል። መከላከያው ራሱን በትክክለኛ ቦታ ስትራቴጂክ ቦታዎች ራሱን ለማደራጀት እንደዚሁም ደግሞ ከዳተኞች ራሱን ለመጠበቅ ያዘውንም ንብረት ያዘውንም ስትራቴጂክ መሳሪያዎች በጠላት ቁጥጥር ስር እንዳይወርቁ ለማድረግ የአቅጣጫ ለውጦች ነው ያካሄደው እንጂ ፈርሷል በሚል ፈቀላጤዎቹም የሚያወሩት የኛም በተለያየ መልክ ባብራይ አንቂነን የሚሉ ሰዎች የሚያወሩት መሰረተ ቢስ እንደሆነ ህብረተሰቡ እንዲያውቅ መከላከያ ዛሬም ጭምር በከፍተኛ ተጋድሎ ይሄን መንጋ እየመከተው ነው የሚገኘው። ለዚህ ምስክሩ ደግሞ የደሴ ህዝብ ነው። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በይፋ የመከላከያ ሰራዊቱ ለስልታዊ ማፈግፈግ ሲል ከደሴ ከባድ መሳሪያዎችን ይዞ ቢወጣም በደሴና በኮምቦልቻም በተጠናከረ መንገድ ኃላፊነቱን እየተወጣ መሆኑን ህዝቡ እንደሚመሰክር በመግለጫቸው ጠቅሰዋል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ንብረትነታቸው የኢትዮጵያ ህዝብ የሆኑ እድሜ ጠገብ ቅርሶች በእንግሊዝና በአሜሪካ ውስጥም ለጨረታ ሽያጭ ሊቀርቡ መሆናቸው ታወቀ። ሽያጩን በማስቀረት በኩል የኢትዮጵያኖች ወይም የትውልደ ኢትዮጵያኖች ጣልቃ ገብነትም ተጠይቋል። በአሜሪካው ካሊፎርኒያ ግዛት በፓልም ስፕሪንግ የሚገኘው የአርት ሙዚየም በውስጡ ካከማቻቸው እድሜ ጠገብ ቅርሶች መካከል አንዱ የሆነው በ18ኛው ወይም በ19ኛው ክፍለ ዘመን እንደተጻፈ የተገመተው የኢትዮጵያ መጽሐፍ ቅዱስና አንድ መስቀልን በመሸጥም የተቀረውን የሙዚየሙን ቅርሶችን ከችግር ለመታደግ በሚያደርገው የገቢ ማሰባሰቢያ አካል እንዲሆኑ ታስቦ እንደሆነና የጨረታ መነሻ ዋጋቸውም ከ500 እስከ 700 የአሜሪካ ዶላር እንደሚያወጣም ተገምቷል። ከብራናና ከእንጨት ከተሰራም መሸፈኛ የተለበጡት 135 ገጾች ያለው የኢትዮጵያው መጽሐፍ ቅዱስን በሽያጭ ለማስቀረትም ኢትዮጵያን ወይም ትውልደ ኢትዮጵያኖች በጨረታ ውስጥ እንዲገቡም ጨረታውን በማሸነፍም ታሪካዊ ቅርሶችን ወደ ኢትዮጵያ ዳግም እንዲመልሱም ጥረትም እንዲያደርጉም ጥሪ ቀርቧል። እንደ አሜሪካው ካሊፎርኒያ ሁሉም በእንግሊዝ ሎንደን ውስጥ የሚገኘው የቻስዊክም የጨረታ ማዕከል ንብረታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ ሁለት በግዕዝ ቋንቋ የተጻፉ በ19ኛው ክፍለ ዘመን የብራና መጽሐፍ ቅዱሶችን እስከ መጪው ህዳር ወይም ኖቬምበር 6 2021 አውሮፓ አቆጣጠር ድረስ ለጨረታ የሚያቀርብ ሲሆን እነዚህ ታሪካዊ ሃይማኖታዊና እድሜ ጠገብ መጽሐፍ ቅዱሶችን እንዴትም እንግሊዝ ውስጥ እንደገቡ በማን እንደተወሰዱም የተገለጸ ነገር የለም። እንግሊዝ በአጼ ቴዎድሮስ ዘመን ከእንግሊዞችም ከኢትዮጵያ ጋር በመቅደላ ጦርነት ላይ በርካታ የኢትዮጵያን ሃይማኖታዊ ቅርሶችን ዘርፋ በመውሰድ ዛሬ ድረስ ቅርሶቹ ለህጋዊ ባለቤታቸው ለኢትዮጵያ ህዝብ ለመመለስ የተለያዩ መሰናክሎችን ስትፈጥር መቆየቷም ይታወሳል። የአማራ ክልል ምክር ቤት በአስቸኳይ ተሰብስቦ የክተት አዋጅ አወጀ። ሁሉም መሳሪያ ለህልውና ትግሉ ሁሉም አመራር ግንባር እንዲሰለፍ ጥሪ አቅርቧል። ውሳኔውን ተግባራዊ በማያደርጉ ላይ እርምጃ እንደሚወሰድ አስጠንቅቋል። የአማራ ክልል መስተዳድር ምክር ቤት ዛሬ ጥቅምት 21 2014 ዓ.ም ባካሄደው 6ኛ ዙር አንደኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባ ወሳኝ የሚባል የክተት አዋጅ አውጇል። ሁሉም መሳሪያ ለህልውና ትግል እንዲውል፣ ሁሉም ተሽከርካሪ ለህልውና ትግል እንዲውልና ሁሉም አመራር ግንባር እንዲሰለፍ፣ ይህንን ውሳኔ የማያከብሩ አመራሮች ላይ እርምጃ ይወሰዳል። ሰርጎ ገቦችን ለመከላከል እያንዳንዱ በአካባቢው ተደራጅቶ እርምጃ እንዲወስድና ከምሽ
ከምሽቱ 2 ሰዓት ጀምሮ በክልሉ በየትኛውም ቦታ መንቀሳቀስ እንደማይቻል ይፋ አድርጓል። የአማራ ክልል ምክር ቤት ዛሬ ባስተላለፈው አስቸኳይ የክተት ጥሪ በክልሉ በሁሉም መንገድ የሚሰጡ አገልግሎቶች አስፈላጊነት አኳያ የተመዘነ የሚወሰን መሆኑን እንደተጠበቀ ሆኖ ማንኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀቱን ጨምሮ ሁሉንም ነገር የገጠመንን የህልውና ዘመቻ ለመቀልበስ በሚያስችሉ ጉዳዮች ላይ እንዲረባረብ ሲል ውሳኔ አሳልፏል። ሁሉም የመንግስት ተሽከርካሪ ወደ አንድ ማዕከል በማሰባሰብ ለህልውና ዘመቻው አገልግሎት እንዲውል እንዲደረግ፣ የግል ተሽከርካሪ ባለቤቶች ለህልውና ዘመቻው ስኬት ሲባል በተፈለገ ጊዜ ሁሉ ተሽከርካሪዎቻቸውን በመስጠት ኃላፊነታቸው እንዲወጡ ሲል ውሳኔ አሳልፏል። በየደረጃው የሚገኝ አመራር የህልውና ዘመቻውን ተቀብሎ የሚሰለፈውን ህዝብ አደራጅቶ ከፊት ሆኖ እየመራ ወደ ግንባር እንዲዘምት፣ ይህን በማያደርጉ አመራሮች ላይ ህጋዊና አስተዳደራዊ እርምጃ እንዲወሰድ ሲል ውሳኔ አሳልፏል። ሁሉም የመንግስትና የግል የጦር መሳሪያ የታጠቀ በሙሉ ለህልውና ዘመቻው አገልግሎት እንዲውል ተወስኗል። ይህ እንደተጠበቀ ሆኖ ማንኛውም የግል መሳሪያ የታጠቀ የክልሉ ነዋሪ በማንኛውም ምክንያት በህልውና ዘመቻው ላይ የማይሳተፍ ከሆነ የታጠቀውን የግል መሳሪያ በአደራ ለመንግስት እንዲያስረክብ ወይም እድሜው ለትግል ለደረሰና አካላዊ ጤንነት ላለው ለቤተሰብ አባሉ ወይም ለሌላ ሰው በማስተላለፍ ለህልውና ዘመቻው አገልግሎት እንዲውል እንዲያደርግ፣ በደጀን የሚገኘው ህዝባችን ለህልውና ዘመቻው የሚያስፈልገውን የሎጂስቲክ አገልግሎት በማቅረብ የህልውና ዘመቻውን ውጤታማ እንዲያደርግ፣ በየደረጃው የሚገኘው አመራርም አቅርቦቱ የተሳለጠ እንዲሆን አስፈላጊው እንዲፈጽም ሲል ውሳኔ አሳልፏል። የህልውና ዘመቻውን ተቀብሎ በግንባር ለመፋለም ከሚሰማሩት ውጪ ያለው ማንኛውም የክልሉ ነዋሪ በየአካባቢው ተደራጅቶ የአካባቢውን ጸጥታ እንዲጠብቅ፣ ጸጉረ ልውጦችና ሰርጎ ገቦችን እንዲከታተልና ለህግ አስከባሪ አካላት አሳልፎ እንዲሰጥ ለህልውና ዘመቻው የበኩሉን ኃላፊነት እንዲወጣ ሲል ጥሪ አቅርቧል። የህልውና ዘመቻው ውጤታማ ለማድረግ በሚደረገው እንቅስቃሴ ላይ ለትግሉ በተለያየ መንገድ እንቅፋት በሚሆን ማንኛውም ሰው ወይም ቡድን ላይ በየደረጃው እየተወሰነ የጸጥታ አካሉ አስፈላጊውን እርምጃ እንዲወስድ ተወስኗል። የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማት ውጪ በሁሉም ከተሞች ከምሽቱ 2 ሰዓት በኋላ እንቅስቃሴ ማድረግ አይቻልም ያለው ምክር ቤቱ እነዚህን 9 አስገዳጅ ውሳኔዎች ዝርዝር አፈጻጸም በተመለከተ በክልሉ ደረጃ በተቋቋመው የዘመቻ መምሪያ በሚቀመጥ አሰራር ይወሰናል ብሏል። የአማራ ክልል ከምርጫ በኋላ ከተቋቋመ ጀምሮ 3 አስቸኳይ ስብሰባዎችን ያደረገ ሲሆን ዛሬ ያወጣው ወሳኝ የክተት አዋጅን ቀደም ብሎ እንዲያወጣ ተደጋጋሚ ጥያቄ ሲቀርብ እንደነበር ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የ56 ዓመቱ ኢንጂነር ደምሴ አሰፋ የዛሬ 30 ዓመት በፊትም ትምህርት ወደ ቀሰሙባት የእንግሊዟ ስኮትላንድ ግዛት ለከፍተኛ ዓለም አቀፋዊ ተልእኮ መጓዛቸው የበርካታዎችን ትኩረት ስቧል። እንደ ስኮትላንድ ማን ዘገባ የዛሬ 30 ዓመት አካባቢ በስኮትላንዱ የስትሬንት ሳይድ ዩኒቨርሲቲ የኢንጂነሪንግ ትምህርት የተከታተሉት ባለትዳርና የአራት ልጆች አባት የሆኑት ኢንጂነር ደምሴ በስኮትላንድ በመካሄድ ላይ በሚገኘው ዓመታዊ የአካባቢ አየር ጉዳይ የመሪዎች ስብሰባ ላይ በመገኘት የኢትዮጵያኖችን የአፍሪካኖችን ስጋት ለማስረዳት ኢንጂነር ደምሴ በራሳቸው ወጪ መጓዛቸው ታውቋል። አፍሪካ እየተቃጠለች ነው፣ አፍሪካ ኢዝ በርኒንግ የተሰኘ ቅስቀሳ ቡድን የመሩት ኢንጂነር ደምሴ የበለጸጉ አገራት የከባቢ አየር ብክለትን እንዲቀንሱ፣ ከዚህ ቀደም በከባቢ አየር ብክለት የተጎዱ የሶስተኛው ዓለም አገራትን በገንዘብ ለመደጎም ቃል የተገባው ተግባራዊ እንዲሆን ይጠይቃሉም ተብሎ ይጠበቃል። ላለፉት 20 ዓመታት በአስተዳደር የስራ ዘርፍ ውስጥ አማካሪ ሆነው ያገለገሉት ኢንጂነር ደምሴ ወደ ወቅቱና የዓለም ዋነኛ አጀንዳ የሆነው የከባቢ አየር መበከል እንቅስቃሴን ለመጀመር ከአንድ ዓመት በፊት በዓለማችን ላይ የተከሰተው የኮቪድ-19 ወረርሽኝ የሰዎችን እንቅስቃሴ በገታበት ወቅት የተለያዩ ጥናቶችና ምርምራዎችን በማንበብ የከባቢ አየር ሙቀት ወይም ግሎባል ወርሚንግ አንገብጋቢ ጉዳይ መሆኑን መረዳታቸውን ይናገራሉ። በርካታ የአፍሪካ አገራት በድርቅ፣ በረሃብ፣ በአንበጣ መንጋ፣ በጦርነት፣ በመፈንቅለ መንግስት፣ በሙስና ችግር ውስጥ መውደቃቸውን የሚናገሩት ኢንጂነር ደምሴ ከ100 ሚሊዮን በላይ ህዝብ ያላት 85 ከመቶ ህዝቧም በግብርና ስራ ላይ ጥገኛ መሆኑ የሚናገርላት ኢትዮጵያ በዓለም ላይ የከባቢ አየር ሙቀት በመጨመሩ የችግሩ ቀጥተኛ ተጠቂ መሆኗን፣ የዝናቡ መቋረጥ፣ ወቅቱን ጠብቆ ያለመምጣትም፣ የለም አፈር እጦትም መበራከት፣ በሰሜን ኢትዮጵያ ከተከሰተው ጦርነትና ከድርቅም የተነሳ ከ4 ሚሊዮን በላይ ኢትዮጵያኖች ለከፍተኛ ችግር መዳረጋቸውን ኢንጂነር ደምሴም ጠቅሰዋል። የኢትዮጵያ መንግስትን ያልወከሉትም በራሳቸው አነሳሽነት ወደ ስኮትላንድ እንግሊዝ ያቀኑት ኢንጂነር ደምሴ በነገው ዕለትም ግላስኮ ከተማ ውስጥ በማህበራዊ ትስስሮችና በተለያዩ የሚዲያ ቻናሎች አማካኝነት የኢትዮጵያን፣ የአፍሪካንና የሶስተኛው ዓለም አገራት ችግርን ለዓለም መሪዎች ለማቅረብ የከባቢ አየር አሳሳቢነትን ከልምድና ከጥናት ጋርም በማጣቀስ ለማስገንዘብ ሁለተኛዋ ቤቴ ከሚሏት ስኮትላንድ ኢንጂነር ደምሴ በዝግጅት ላይ መሆናቸው ታውቋል። በስኮትላንዱ ዓመታዊ ስብሰባ ላይ የዓለም መሪዎች፣ የከባቢ አየር አክቲቪስቶች፣ የንግድ ተቋማት ተወካዮች፣ ጋዜጠኞችን ጨምሮ ወደ 30 ሺህ ታዳሚዎችም ይገኛሉ ተብሎ ይጠበቃል። ደሴ ከተማ ውስጥ አሁንም ውጊያ አልፎ አልፎ እንደሚሰማ ተገለጸ። መከላከያ ሰራዊት ወጥቷል ተብሏል። በከፊል ደሴ በወራሪው ኃይል እየተዘረፈች መሆኑን የሚናገሩ ወገኖች አሉ። አሸባሪውና ወራሪው ኃይል የደሴ ከተማ እንዲቆጣጠር በትላንትናው ዕለት
የአሜሪካ መንግስት የውጭ ጉዳይ ያወጣው መግለጫ የሽብር ቡድኑ ደሴና ኮምቦልቻ ከተሞችን እንዳይቆጣጠር የሚለውን ማዘናጊያ የጠቅላይ ሚኒስትር አብይ አህመድ በመውሰድ ሰጠውን ትዕዛዝ ተከትሎ መከላከያ ሰራዊቱ ከባድ መሳሪያዎችን በመያዝ ከደሴ እንዲወጣ ከተደረገ በኋላ ህወሓት በከፊል ባንድ በኩል እንዲገባ መደረጉ በደሴ ላይ ዛሬም ጭምር ለቀጠለው ውጊያ በር እንደከፈተና ደሴን በከፊል ሲዘርፏት እንደዋሉ ከደሴ ማምሻውን የሚወጡ ሪፖርቶች ይገልጻሉ። በሌላ በኩል የደሴና ኮምቦልቻ ከተሞችን የሽብር ቡድኑ አስቀድሞም ተቆጣጥረናል የሚሉ መግለጫዎችን ዛሬ ማጠናክሮ የቀጠለ ሲሆን በመንግስት በኩል በሚሰጡ መግለጫዎች እስካሁን በይፋ ደሴም ሆነ ኮምቦልቻ በጠላት ቁጥጥር ስር መሆናቸውን አይገልጽም። የመከላከያ ሰራዊቱ ከደሴ የወጣው የአሜሪካ መንግስት የውጭ ጉዳይ በይፋ የአሸባሪ ህወሓት ኃይል ከደሴና ኮምቦልቻ ከተሞችን እንዳይቆጣጠሩ ያወጣውን መግለጫ ተከትሎ ሲሆን ይህም በጠቅላይ ሚኒስትር አብይ አህመድ ትዕዛዝ የመከላከያ ሰራዊቱ ከደሴና ኮምቦልቻ ከተሞች አልፎ እንዲሄድ መደረጉ ለጠላት ጉልበት መስጠቱ ታውቋል። ማምሻውን በኮምቦልቻ ዙሪያ የተጠናከረ ውጊያ እየተደረገ ሲሆን የኮምቦልቻ ህልውና አደጋ ውስጥ መሆኑን ከአካባቢው የሚወጡ መረጃዎች ይገልጻሉ። ደሴ ከተማን በተመለከተ መንግስት ኃላፊነት በጎደለው መንገድ የወሰደው እርምጃ ለጠላት ብርታት መሆኑና በደሴ ከተማ ውስጥ የእርስ በርስ በሚባል ደረጃ ግጭት እየተፈጠረ እንዳለ የህወሓት ሰርጎ ገቦች አስቀድሞ ከነበሩ የትግራይ ተወላጆች ጋር ተቀናጅተው የከፈቱትን ተኩስ ተከትሎ በተለያዩ አቅጣጫዎች በሚደረጉ ተኩሶች ለወገናቸውና ለህዝባቸው መስዋዕትነት የሚሆኑ ያሉትን ያህል በሽብር ቡድኑ ሰርጎ ገቦችና ባንዳዎች ላይም እርምጃ እየተወሰደ ማምሻውን ድረስ ውጊያ እንደነበር ታውቋል። ህወሓት ተረጋግቶ የደሴ ከተማን ተቆጣጥሯል ተብሎ የሚወራበት ደረጃ ላይ እንዳልሆነና መከላከያ ሰራዊቱ አሁንም ስህተቱን ሊያርም እንደሚገባ ተደጋግሞ እየተገለጸ ይገኛል። የጠቅላይ ሚኒስትር አብይ አህመድ የጽሁፍ መግለጫም የደሴንም ሆነ የኮምቦልቻ ከተሞችን ህልውና በተመለከተ የሚገልጸው ነገር የሌለ ሲሆን አስቀድሞ በባህር ዳር ተሰብስበው ያወጡትን መግለጫ የሚያጠናክር የክተት አዋጅ አውጀዋል። ጠቅላይ ሚኒስትሩ በአደባባይ ወጥተው ከኩታ በር ጀምሮ ተጨማሪ ኃይል በተሽከርካሪ የጫነ ወደ ደሴና ኮምቦልቻ ከተሞች ሲያመጣ የነበረው ህወሓት ተገቢው እርምጃ ባለመውሰድ በተለይም ከአዲሱ ዓመት ዋዜማ ጀምሮ ለ35 ቀናት ጦርነቱን በማቆም ህወሓት መልሶ ራሱ እንዲያጠናክር በማድረግ ከትግራይ ተጨማሪ ኃይል እያጓጓዘ ሲመጣ ተገቢውን እርምጃ በአየር ኃይል አማካኝነት አለመውሰድ መንግስትን ሲያስወቅሰው መቆየቱ ይታወሳል። ይህ በእንዲህ እንዳለ ዛሬም በመቀሌ ዙሪያ አቅራቢያ አንድ የአሸባሪ ህወሓት ወታደራዊ ማሰልጠኛ በአየር ኃይል መመታቱን መንግስት ይፋ አድርጓል። የሽብር ቡድኑና በውስጥ አስቀድሞ ያስገባቸው ሰርጎ ገቦች በደሴ ከተማ ዝርፊያ ላይ ትኩረት መስጠታቸውን የሚናገሩ ወገኖች፣ አንዳንድ ወገኖች ንብረትና ህይወታቸውን ለመከላከል የራሳቸውን እርምጃ እስከ መውሰድ መድረሳቸው ታውቋል። የሽብር ቡድኑ አስቀድሞ ደሴ ከተማን ሳይቆጣጠር ደሴ ከተማን ተቆጣጠር ያለው ማለቱን ተከትሎ በትላንትናው ዕለት ዓለም አቀፍ መገናኛ ብዙሃን ጭምር የደሴ ከተማን ተቆጣጥረዋል የሚል ሐሰተኛ መረጃ ሲያሰራጩ የነበረ ሲሆን ዛሬም ደሴ ከተማና ኮምቦልቻ ከተማን ተቆጣጥረናል ለሚለው መግለጫቸው ከገለልተኛ ወገን ማረጋገጥ አልተቻለም። የመከላከያ ሰራዊትም ሆነ የመንግስት ኮሚኒኬሽን በይፋ የደሴና ኮምቦልቻ ከተሞች በጠላት ስር ስለመሆናቸው የገለጸው ነገር የለም። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በምርጫ ዘመቻ ላይ የሚገኙት አሜሪካዊ የሪፐብሊካን እጩ ተወዳዳሪ ከተመረጥኩኝ የኢትዮጵያና የአሜሪካ ግንኙነትን በተቻለኝ መጠን እንዲጠናከር ጥረት አድርጋለሁ በማለትም ለትውልደ ኢትዮጵያኖች እና የኢትዮጵያ ወዳጆች ድጋፍ ጠየቁ። በአሜሪካው ቨርጂኒያ ግዛት በሚካሄደው የአገር ግዛት ወይም ገቨርነር ምርጫ ላይ የተወዳዳሪነት ቦታ የያዙት የሪፐብሊካን ፓርቲው እጩ ተወዳዳሪ ግሌን ያንጌክን ለትውልደ ኢትዮጵያኖች በቀጥታ ባቀረቡት የምረጡኝ ደግፉኝ ጥሪያቸው በመጪው ማክሰኞ ህዳር ወይም ኖቨምበር 2021 ኤሮፓ ቁጥጥር በሚደረገው ምርጫ ካሸነፉ በኢትዮጵያ ላይ የተለያዩ ኢኮኖሚ ጫናዎችን ለመፍጠርና ኢትዮጵያንን ለማዳከም የሚገኘው የዲሞክራቲክ ፓርቲው የጆ ባይደን አስተዳደር ፖሊሲን በመቀልበስ በምትኩ ከኢትዮጵያ ጋር የተጠናከረ የንግድና መሰል ስምምነቶችን ተጠናክረው እንዲቀጥሉ የበኩላቸውን ጥረት እንደሚያደርጉ ቃል ገብተዋል። በሰሜን ኢትዮጵያ እየተካሄደ ከሚገኘው ጦርነት ጋር በተያያዘም በሎቢስቶች እና በአንዳንድ አፍቃሪ ህወሓት በሆኑ ፖለቲከኞችም የተሳሳተ አመለካከትም እንደተጠመዘዘ የሚነገርለት የፕሬዚዳንት ጆ ባይደን አስተዳደር ኢትዮጵያም ላለፉት 20 ዓመታት አግኝታው የነበረው የኢንዱስትሪ ምርቶቿን ወደ አሜሪካ በነጻ የማስገባት እድል አገዋም ለማቋረጥ በሂደት ላይ መሆኑ በሚነገርበት በዚህ ወቅት የሪፐብሊካኑ የቨርጂኒያ ግዛት እጩ ተወዳዳሪ ጊለን ትውልደ ኢትዮጵያኖችን በቀጥታ ምረጡኝ ወይም ደግፉኝ የማለታቸው ጥሪ በአሜሪካ ፖለቲካን ታሪክ ውስጥም በጣም ያልተለመደና የትውልድ ኢትዮጵያኖችም ተጽዕኖ ፈጣሪነትን ያመላክታልም ተብሏል። እንደ ትውልድ ኢትዮጵያኖች ሁሉ የሀገራቸው ጉዳይ የሚያንገበግባቸው ትውልድ ኤርትራኖችም ቀደም ሲል በነቂስ የደገፉት የዲሞክራቲክ ፓርቲ በአብዛኛው በውጭ ፖሊሲው በተለይ በሱዛን ራይስ በሳማርታ ፓወር የሚደረገው አፍቃሪ ህወሓት ዘመቻ በኢትዮጵያ በኤርትራና በሶማሊያ ጉዳይ የሚከተለው የተሳሳተ ፖሊሲን በመቃወም ድጋፋቸውን ለሪፐብሊካኖች ለመስጠትም ከፍተኛ እንቅስቃሴ በማድረግ ላይ መሆናቸውን አንዳንድ መረጃዎች ይገልጻሉ።
ይገልጻሉ። ይበዚህ እንዳለም በቅርቡ ቦታው ቀድመ ምርጫ አስተያየት በተቀናቃኛቸው ጊለን በ8 ከመቶ ነጥብ እየተመሩ የሚገኙት የቨርጂኒያው የዲሞክራቲክ ፓርቲ ተወዳዳሪው የፕሬዝዳንት ባይደን የቅርብ ሰው የሆኑት ቴሪ ማክሊፍ ለኢትዮጵያኖች ዲያስፖራና ለሌሎችም የአፍሪካ ዲያስፖራዎች በላኩት ጥሪ እናንተ ለቨርጂኒያ ወሳኝ ሆናችሁ መራጮችም ተወለደ ኢትዮጵያኖች ነጋዴዎች ዶክተሮችም የመንግስት ሰራተኞች እኔን ከመረጣችሁ የመጀመሪያውን የአፍሪካ የዲያስፖራ ያማካሪ ቡድን በማቋቋም ድምጻችሁ እንዲሰማ አድርጋለሁ የሚል ጥሪ አቀርባለሁ። በስካሁኑ የቅስቀሳ ዘመቻናም ቀድመ ግምትም ተወለደ ኢትዮጵያኖችም ተወለደ ኤርትራኖችም እንደዚሁም የአፍሪካ ዲያስፖራዎች በአመዛኙ ለሪፐብሊካኑ ጊለን ድምጻቸውን በመጪው ማክሰኞ ይሰጣሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ የጽሑፍ መግለጫ ሰጥተዋል። በአንድነት ቆመን የገጠመንን ሀገር አፍራሽ ጠላት እንታገል ሲሉ ጥሪ አቀርባለሁ። የክት ጉዳይ ለጊዜው እንዲቆይና የመጣውን አሸባሪ ህዋት ለመመከት ለመቀልበስ ሁሉም እንዲዘጋጅና እንዲዘምት ጥሪ አቀርባለሁ። የሽብር ቡድኑ ህዋት ያሳደገች እናቱ ላይ የመከራ ቋጥኝ እንደሚጭን ክፉ ልጅ አሁንም ለኢትዮጵያ የመከራ ቋት መሆኑ ቀጥሏል። በጥላቻ ፕሮፓጋንዳው አነሳስቶ የሰበሰባቸውን ኃይሎች ይዞ በአራት ግንባሮች ተኩስ ከፍቶ ሀገር የማፍረስ ተግባሩን ገፍቶበታል። መከላከያ ሰራዊታችንና የእናት ሀገር ጥቃት ግድ የሚለው የወገን ጦር በአንድነት ሆነው ኢትዮጵያ ላይ የተከፈተውን ጥቃት ለመመከት በሁሉም ግንባሮች ተሰልፈዋል። ጠላት የመጨረሻ አቅሙን አሟጦ ለማጥቃት የሚያደርገውን ጥረት ሰራዊታችን በምድርና በአየር እየታገዘ እንዳይነሳ አድርጎ እየሰበረው ይገኛል ሲሉ ጠቅላይ ሚኒስትሩ በጽሑፍ መግለጫቸው ጠቅሰዋል። በሶስቱ ግንባሮች እንደማያዋጣ የተገነዘበው አሸባሪ ህወሓት ሰሞኑን ያለ የሌለ ኃይሉን ወደ ወሎ ግንባር ማምጣቱን የጠቀሱት ጠቅላይ ሚኒስትሩ እዚህ ዓላማ እያስጨፈጨፈው ያለውን ህዝብ ተስፋ ለመስጠትና በአየር ኃይል የወደመበትን የጦር መሳሪያ ከባድ መሳሪያዎችን ከመከላከያ ሰራዊት ማርኮ ለመተካት በማሰብ የሞት ሽረት ትግል እያደረገ ይገኛል ብለዋል። ለድል ቋምጦ መጥቶ ጠላት በወሎ ግንባር ሰፊ ቁጥር ያለው ኃይሉን ያጣ ሲሆን ጀግናው ሰራዊታችን በሁሉም መስክ መስዋዕትነት ከፍሎ እየተጋደለ ይገኛል ብለዋል። በቀጣይ ጊዜያት ጠላት የተረፈውን ኃይሉን አሰባስቦ ተመሳሳይ ጥቃት መሰንዘሩ ስለማይቀር የጠላት ጥንካሬ ምንጭ የእኛ ድክመትና መዘናጋት እንደሆነ አውቀን ነቅተንና ተባብረን ልንጠብቅ ይገባል ብለዋል። ብዛታችን ጥንካሬ የሚሆነው ተግባብተን በአንድነት ስንቆም ነው። መነጣጠላችን ለጠላት ይመቻል። በሚነዛው ፕሮፓጋንዳ መረበሻችን እሱን ካልሆነ በቀር ማንንም አይጠቅምም። እርስ በርሳችን መደማመጥና መተባበር ካልቻል መፍረክረክ የጀመረ የጠላት ጉልበት ይንበረከካል። እንደ ክር የሰለለ ምኞቱም ይጨረግፋል። ሀገር ለማጥፋት የመጣ መንጋ ሀገር ለማዳን የተነሳ ኃይል ይረብሸው ይሆናል። ሊያሸንፈው ግን አይችልም በማለት የትብብርና የመደማመጥን አስፈላጊነት ጠቅሰዋል። በሚገጥመን ፈተና ሳንረበሽ ሁሉንም የበኩላችንን ሚና ከተጫወትን ፈተናችን የሚወገድበት ጊዜው ሩቅ አይሆንም ያሉት ጠቅላይ ሚኒስትሩ በተቃራኒው ተግባሩን ትተን የምንጠይቅ ብቻ ከሆንን የድላችን እድሜ ይዘገያል። ሀገር ከጥቃት የመከላከል ኃላፊነት የጥቂቶች ሳይሆን የሁላችንም ነው። እያንዳንዱ ዜጋ ከእኔ ምን ይጠበቃል፣ እኔ ምን እያደረግኩ ነው ማለት አለበት ሲሉ በዚሁ ጽሑፍ መግለጫቸው ጠቅሰዋል። ህዝባችን የክት ጉዳዩን ለጊዜው አቆይቶ ለማጥፋት የመጣውን አሸባሪውን ህወሓት ለመመከት ለመቀልበስና ለመቅበር ማናቸውንም መሳሪያና አቅም ይዞ በህጋዊ አደረጃጀት መዝመት አለበት ሲሉ ጥሪ አቅርበዋል። ይህ ታላቅ ህዝብ ታላላቅ ታሪካዊ ፈተናዎችን ድል የነሳው ዳር ቆሞ በማየት ወይም በጥቂት ድል ረክቶ በመቀመጥ አይደለም። የተሰነዘሩብንን ጥቃቶች ያሸነፍነው በአንድነት ለሀገራችን ጸንተን ዘብ በመቆም ነው ብለዋል። የቀደምት አያቶቻችን የጀግንነት ፈለግ በመከተል ማንኛውንም እኩይ ተግባር ማክሸፍ እንደምንችል ማመን አለብን። አሁን የገጠሙን ፈተናዎች የማይታለፉና ውስብስብ ሊመስሉ ይችላሉ። ነገር ግን ቀደምቶቻችን ካዩት መከራ የሚከብዱ አይደሉም። ቁልፉ ጉዳይ በአንድነት መቆም፣ በጥሞና መደማመጥና ተቀናጅቶ መንቀሳቀስ ናቸው። ይህን ካደረግን የቀደመው ትውልድ ሀገርን ጠብቆ ወደ እኛ ማስተላለፍ እንደቻለው እኛም ኢትዮጵያን አስከብረን ለቀጣዩ ትውልድ እናወርሳለን። ጫጫታና ማወናበድ ቢበረታም ዛሬን በትኩረት እንድንቆም ያላንዳች ማመንታት ኢትዮጵያን በአንድነት ከጥቃት እንድንከላከል ጥሬን አቀርባለሁ ብለዋል። ጠቅላይ ሚኒስትሩ በመግለጫቸው መደምደሚያ ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር፣ ፈጣሪ ኢትዮጵያና ህዝቦቿን ይባርክ ብለዋል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ተወካዮች ምክር ቤት ኮኔክሽን ጋር በአሸባሪነት የተፈረጀው ህወሓት ታጣቂ ቡድኖቹ ከጎረቤት ኤርትራ ወታደሮች ጋር ውጊያ መጀመራቸው ተሰማ። ኦጋዴንያን ሚዲያ ከቅርብ ምንጮቼ አገኘሁት ባለው መረጃው ካለፈው አርብ አንስቶ በሰሜን ኢትዮጵያ ትግራይ ክልል ከአድዋ ከተማ በስተሰሜን በኩል 35 ኪሎ ሜትር ርቀትም እንደዚሁም ከኤርትራ ድንበር 7 ኪሎ ሜትር ርቀት በምትገኘው የራማ ከተማ አቅራቢያ የህወሓት ታጣቂዎችና የኤርትራ ወታደሮች መካከል ከፍተኛ ውጊያ ላለፉት 3 ቀናት እየተካሄደ ይገኛል ብሏል። የግጭቱ መንስኤ ምን እንደሆነ ያልገለጸው የኦጋዴንያን ሚዲያ ጦርነቱ የተጀመረው ግን በህወሓት ታጣቂዎች አርብ ጠዋት ላይ በኤርትራ ወታደሮች ላይ በከፈቱት ጥቃት የተነሳ እንደሆነና ጦርነቱም ዛሬም መቀጠሉን ምንጮች ነግረውኛል ብሏል። ባልተጠበቀ ሁኔታም ተከስቷል ባለው የህወሓት ታጣቂዎችና የኤርትራ ወታደሮች ድንገተኛ ውጊያ ምክንያት በቁጥር ያልተገለጸ ነገር ግን ከፍተኛ የሰብአዊ ኪሳራ ማስከተሉን የኦጋዴንያን ሚዲያም በዘገባው ላይ ጠቅሷል። በህወሓት ታጣቂዎችና በኤርትራ ወታደሮች መካከል በኢትዮ ኤርትራ የድንበር ከተማ ራማ አካባቢ ላለፉት 3 ቀናት እየተካሄደ ነው
ነው የሚለው ዜና በሶስተኛና በገለልተኛ ወገኖች አልተረጋገጠም። የኤርትራ መንግስትም ሆነ ህዋት እስካሁን ድረስም በጉዳዩ ዙሪያ የሰጡትም ማረጋገጫ ወይም ማስተባበያ የለም። የዛሬ አንድ አመት አቅራቢያም በሰሜን ኢትዮጵያ ትግራይ ክልል የትግራይ ህዝብን ማንኛውም ጥቃት ለመታደግ በተጠንቀቅ ላይ የነበረው የሰሜን እዝ ላይ መብረቃ ያለውን ጥቃት በማድረስ የመከላከያ ሰራዊቱን እንዲፈራርስ ጥረት ያደረገው ህዋት ጦርነቱን ወይም ጥቃቱን ካስፈለገ ወደ አማራና ወደ ኤርትራ ከተሞችም አዘምተዋል ማለቱን ተከትሎ ወደ ኤርትራ ከተሞችም ከህዋት በኩል የተነጨፉ ጥይቶችም አማካኝነት የኤርትራ ጦርነቱን እንድትቀላቀል መገደዷና ጦርነቱም አካባቢ ይዘት እንዲኖረው መደረጉን መዘገባችን ይታወሳል። ደብረ ብርሃንን ጨምሮ የሰሜን ሸዋ ከተሞች ጥንቃቄ እንዲያደርጉና ከደሴ ስተት እንዲማሩ ጥሪ እየቀረበ ነው። የአማራ ክልል አመራር የክልሉን ጸጥታ በበላይነት የሚመራ ከፌደራልም ጭምር የተውጣጣ ልዩ ኮማንድ ፖስት እንዲያቋቁም እየጠየቀ ነው። በደሴ ከተማ ውስጥ ህዋት አስቀድሞ ያስታጠቃቸው ድብቅ ጦር የሚል ሲያሜ ከዚህ ቀደም ሲነገር የነበረውን የሚያሳኩ የትግራይ ተወላጆች ከሰርጎ ገቦች ጋር በመቀናጀት ራሳቸውን የህዋት ታጣቂ በማድረግ አብረዋቸው የኖረውን ህዝብና የመከላከያ ሰራዊቱን ልዩ ኃይልና ፋኖ ላይ ጭምር እስከ መተኮስ የደረሱ ሲሆን ይህንኑ ተግባር አጠናክሮ ለመቀጠል በሰሜን ሸዋ ደብረ ብርሃንና በሌሎችም ከተሞች ላይ ተመሳሳይ እርምጃ እንዲወሰድ ውስጥ ውስጡን መረጃ እያስተላለፉ መሆኑን እንዲሰባሰቡና ትዕዛዝ እንዲጠብቁ መመሪያ እንደደረሳቸው ከአካባቢው የሚወጡ መረጃዎች ይገልጻሉ። የፌዴራል መንግስቱ የሚሰጠውን ትዕዛዝ በመቀበል ብቻ የሚወሰነው የአማራ ክልል በራሱ የተቀናጀ አመራር መስጠት የሚያስችል ልዩ ኮማንድ ፖስትና አስቸኳይ ጊዜ እንዲያውጅ ጥሪ እየቀረበ ይገኛል። ደብረ ብርሃን ከተማ ላይ ተመሳሳይ እንደ ደሴ ሽብር ለመፍጠር እንቅስቃሴና ዓላማ የተሰጣቸው ሰርጎ ገቦች ከመምጣታቸው በፊት የራሳቸውን ስራ እንዲሰሩ መመሪያ የተላለፈላቸው ሲሆን ይህንኑ ተከትሎ ህወሓት ወደ አዲስ አበባ እንገሰግሳለን የሚል ፉከራ እያሰማ ይገኛል። በደሴ ከተማ መሃል የተጀመረው ውጊያ በወገን የበላይነት የሚጠናቀቅ መሆኑ ጥርጥር እንደሌለ የተገለጸ ሲሆን ሰርጎ የገባው የህወሓት ኃይል አስቀድሞ በስልጣን ያኮረፉ ጥቂት ግለሰቦችን እንሾማቸዋለን በሚል ደልሎ ያሰለፈ በመሆኑ አንዳንዶች ላይ ህዝቡ እርምጃ መውሰድ መጀመሩ ታውቋል። በሰሜን ሸዋ ደብረ ብርሃንና ሌሎችም አካባቢዎች የሚገኙ አመራሮች አስቀድመው በሰላማዊ መንገድ የሚኖሩ የትግራይ ተወላጆችን የህወሓትን ዓላማ ለማራመድ ከሚንቀሳቀሱና በተለይም በአንድም ሆነ በሌላ መንገድ የታጠቁ ህጋዊ ፈቃድ ያላቸውም ጭምር በአስቸኳይ ትጥቃቸውን እንዲፈቱ በህዝብ ላይ ጥፋትና ችግር ከመድረሱ በፊት ጥንቃቄ እርምጃ እንዲወሰድ ጥሪ እየቀረበ ይገኛል። በተፈናቃዮች ስም በሰሜን ሸዋ ከተሞች የሚደረጉ እንቅስቃሴዎች ተፈናቃዮች ከሰርጎ ገቦች የሚለዩበት አሰራር ከዚህ ቀደም ከነበሩት ኬላዎች በተጨማሪ ተፈናቃዮች ባሉበት ቦታ ላይም ልዩ ጥበቃ ሊኖር እንደሚገባ፣ በቂ የፋኖ የሰለጠነ ኃይል ስላለ በግምጃ ቤት ያሉ መሳሪያዎችን በማውጣት ፋኖዎችን በማስታጠቅ ከኬላዎች በተጨማሪ ተፈናቃዮች ያሉባቸው ጸጉረ ልውጦች ሊገኙ የሚችሉባቸውንና በአንድም ሆነ በሌላ መንገድ ከህወሓት ጋር ሊሰሩ የሚችሉ ወገኖች በጥርጣሬ የሚታዩት ላይ ጥብቅ ምርመራ እንዲደረግ ከወዲሁ ማስጠንቀቂያ እየወጣ ይገኛል። በደሴ ከተማ ውስጥ ያለው ውጊያ ህወሓትን ወደፊት ሊያራምድ የሚችልና ከተማዋን ሙሉ ለሙሉ መቆጣጠር የማያስችል መሆኑን የሚገልጹ ወገኖች ለሰሜን ሸዋ አካባቢዎች አስቀድሞ ተመሳሳይ ጥቃት እንዳይፈጸም ጥንቃቄ እንዲወሰድ ጥሪ እያቀረቡ ነው። የመከላከያ ሰራዊቱም ሆነ የፌዴራል መንግስት የሰሜን ሸዋ ከተሞችን በተመለከተ እስካሁን የሰጠው ምላሽ የለም። ከዚህ ቀደም አጣዬና አካባቢው ላይ ጥቃት ሲፈጽም የመከላከያ ሰራዊቱ ቆሞ በማየት ኦነግ ሸኔ ላይ በቂ እርምጃ አልወሰደም ተብሎ የተወቀሰ ሲሆን ህወሓትን በደሴ ዙሪያ የሚያደርገውንና በደሴ ከተማም አስርጎ ያስገባቸው የፈጠሩትን ጥቃት ተከትሎ በከሚሴ ዙሪያም የነበረው ሸኔ እንቅስቃሴ መጀመሩ ታውቋል። በአካባቢው ያለው የጸጥታ ኃይል ተገቢውን እርምጃ እንዲወስድ እየተጠየቀ ነው። ይህ በእንዲህ እንዳለ የመላው ኢትዮጵያ አንድነት ድርጅት መያድ የቀድሞ የህዝብ ግንኙነት ኃላፊ አቶ ለገሰ ወልደሃና ለደብረ ብርሃን ህዝብ ማስጠንቀቂያ በሚል ባወጣው ማስታወሻ ከአመታት በፊት የደብረ ብርሃን የመቀሌ ልዩ ዞን የሚል ስም ተሰጥቷት ነበር። ይህ ስም ዝም ብሎ የወጣ አይደለም። በህወሓት ዘመን የመንግስት መዋቅር ውስጥ የነበሩ ኃላፊዎች እንዳሉ የትግራይ ተወላጅ የሆኑ የህወሓት አባላት መሆናቸውን ገልጿል። ደብረ ብርሃን ከተማ ከተወሰኑ ሰዎች በስተቀር ከተማውን የሚመሩት በህወሓት ዘመን የተሾሙ ሰዎች መሆናቸው ሀቅ ነው በማለት ህወሓት ማይጨው ስትገባ ሰው የሸሸ ወልዲያ ደሴ ድረስ መጥቷል፣ እነሱም የሸሸውን እየተከተሉ ያለ ውጊያ ደሴ ደርሰዋል። ከዚህ በኋላ ወዴት ነው መሸሻው? እንዴት ሰው በወሬ ሀገሩን ለቆ ይሸሻል? በማለት ጥንቃቄ እርምጃ እንዲወሰድ ጥሪ አቅርበዋል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የመከላከያ ሰራዊት የህወሓትን ምሽግ በመደርመስ የጋሸና ከተማን መቆጣጠሩ ተገለጸ።
ወልዲያን ንጻ ለማውጣት እንደሚችል እየተነገረ ነው። የመከላከያ ሰራዊቱ ምክትል ኤታ ማጆር ሹም ሌተር ጀነራል አባው ታደሰ የሚመራው መከላከያ ሰራዊት የተለያዩ ክፍለ ጦሮች በተለያዩ አቅጣጫዎች በህዋት ታጣቂዎች ላይ በወሰዱት ጥቃት ህዋት አካባቢውን ተቆጣጥሮ በኮንክሪት ምሽግ ቆፍሮ እስከ መዘጋጀት የደረሰበትን ምሽግ በመደርመስ ወታደራዊ በላይነት በመቀዳጀት ዛሬ ማምሻውን የጋሸና ከተማን ሙሉ ለሙሉ መከላከያ ሰራዊቱ መቆጣጠሩ ታውቋል። አርሚ 4 በሚል በዚህ አካባቢ ከፍተኛ ግምት የተሰጠውና ለህዋት ተጨማሪ ደጀን ለመሆን ወደ ደሴ ለመንቀሳቀስ በዝግጅት ላይ የነበረው በዚህ ኃይል ላይ በተወሰደ እርምጃ ምሽጉ ከተደረመሰ በኋላ በርካቶች ተደምስሰው ጋሸና ከተማን መከላከያ ነጻ አውጥቷል። ከዚህ በኋላ ወልዲያ ከተማን ነጻ ለማውጣት የሚቻልበት ድል ሰፊ እንደሆነ የተገለጸ ይገኛል። ጋሸናው ድል መከላከያ ሰራዊቱ አማራ ልዩ ኃይልና ሚሊሻው በተባበረ ክንድ በተቀናጀ አመራር ተግባራዊ እርምጃ መውሰድ ከተቻለ ህዋት ከደሴ ወደፊት ሳይሆን ወደ ኋላ እንኳን መመለስ የሚችልበት እድል እንደሌለ የሚያሳይ መሆኑ እየተገለጸ ነው። ይበንዲ እንዳለ በደሴ ከተማ አልፎ አልፎ ውጊያው እስከ ምሽት ድረስ ያልቆመ ሲሆን በከተማው የሚደረገው ውጊያ ተከትሎ በተለይም ከትላንት ጀምሮ ህዋት ደሴ ከተማን ተቆጣጥሯል በሚል ተልኮ የተሰጣቸው የትግራይ ተወላጆች ከበሮ ይዘው አደባባይ ወጥተው እስከ መጨፈር የደረሱና መከላከያ ሰራዊቱ የአማራ ልዩ ኃይልና ያዘጋጃቸውን የፖሊስ ሰራዊት አባላት ልብስ ለብሰው ለመንቀሳቀስ የሞከሩ ከሰርጎ ገቦች ጭምር እርምጃ እየተወሰደባቸው ነው። አንዳንዶቹ በቤታቸው ጥቃት ሰንዝረው ለመደበቅ ሲሞክሩ በፋኖ አባላት እርምጃ እንደተወሰደባቸው ታውቋል። በሰላማዊ መንገድ በከተማው የሚኖሩ የትግራይ ተወላጆች ማንንም እንዳልነካቸውና ዛሬ ግርግሩን መሰረት አድርጎ ለዝርፊያ ጭምር የተንቀሳቀሱ በከተማዋ ረጅም ጊዜ የኖሩና የከተማዋ አካል የሆኑ አንዳንድ ከሰርጎ ገቦቹ ጋር ግንባር የፈጠሩ የትግራይ ተወላጆች ከዘረፋው በፊት እርምጃ ተወስዶባቸዋል ተብሏል። በሱቆች አካባቢ ሬሳ ወድቆ ማየታቸውን የሚናገሩ ምንጮች ህዋት በጭካኔ የትግራይ ተወላጆችን ከግንባር በማሰለፍ ደሴ ከተማን ሙሉ ለሙሉ መቆጣጠር በማይችልበት ሁኔታ እንዲህ አይነት የሽብር ተግባር እንዲፈጽሙና ራሳቸው መስዋዕትነት እንዲሆኑ ማድረጉ ኃላፊነት እንደማይሰማው በግልጽ የሚያሳይ እርምጃ መሆኑ ታውቋል። በወልዲያና በሌሎቹ ከተሞች ህዝብ ጥሎ እንዲሸሽ ወይም መከላከያ ሰራዊትና ሌላውም ታጣቂ ጥሎ እንዲሄድ ከተደረገ በኋላ ከተሞቹን በመቆጣጠር በመዝረፍ ንጹሃንን በመግደል የፈጸሙትን ድርጊት እንዲደግሙ በደሴ ከተማ አንፈቅድም ያሉ የአማራ ልዩ ኃይል ፋኖችና ከህዝብ ውስጥም የታጠቁ ወገኖችና ሚሊሻዎች በተለያዩ አቅጣጫዎች እንቅስቃሴ ለማድረግ የሞከሩና ለጠላት ሽፋንና እርዳታ የሚሰጡ ላይ እርምጃ እየወሰዱ ሁኔታውን ለማረጋጋት እየሞከሩ መሆኑ ታውቋል። የደሴው ጥረት እያየለ ሲሆን አንዳንድ ቦታዎች ላይ አልፎ አልፎ ኡኡታ እንደሚሰማና ኔትወርክ ሙሉ ለሙሉ አሁንም እንዳልተቋረጠ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ስልጣኑን በወታደራዊ መፈንቅለ መንግስት የያዘው የሱዳን ጁንታም በካርቱም የሚገኙት የእንግሊዝ አምባሳደር ካርቱምን ለቀው እንዲወጡ ትዕዛዝ ሰጠ። የእንግሊዙ አምባሳደር ጊልስ ሌቨር በቀጣዩ 21 ቀናት ውስጥ ጓዛቸውን ጠቅልለው ካርቱምን ለቀው እንዲወጡ ከሌተና ጀነራል አልብራህማን የሚመራው ወታደራዊ ጁንታም ቀጭን ትዕዛዝ ለመስጠቱ ምክንያት በሱዳን ውስጥ የተካሄደው ወታደራዊ መፈንቅለ መንግስት እርምጃን የሚቃወም አስተያየት በማህበራዊ ትስስር ገጻቸው ላይ መለጠፋቸው መሆኑ ታውቋል። የእንግሊዙ አምባሳደር ጊልስ በጸረ ሌተና ጀነራል አልብራህማን ጁንታ አስተያየታቸው ላይ የዛሬ 2 ዓመት የሱዳኑ አብዱል ሰላም ካሺያም የመሳሰሉ ወንዶችና ሴቶች ሱዳናውያኖች ለነጻነት ሲሉ ህይወታቸውን ገብረዋል፣ እነዚህ ሱዳኖች ዛሬ ተመሳሳይ መስዋዕትነት ሊከፍሉ አይገባም ማለታቸው ከወቅቱ የሱዳን ወታደራዊ ባለስልጣናት ጋር ተቃርኖ ውስጥ እንዲገቡ እንዳደረጋቸው ታውቋል። የጀነራል አልብራህማን አስተዳደር በእንግሊዙ ዲፕሎማት ጊልስ ላይ የጣለው አገር ለቀው ይውጡ ውሳኔ ተግባራዊ ከሆነ ወታደራዊ የሱዳን ቡድን ከቀድሞ ገዢው ከኢትዮጵያ ጋር በድንበር ይገባኛልና በአባይ ወንዝ በህዳሴው ግድብ ግንባታ ዙሪያ ታሪካዊ ስህተት የሰራችው ከእንግሊዝ ጋር መጋጨቱም ከፍተኛ ወታደራዊ ኢኮኖሚያዊና ዲፕሎማሲያዊ ዋጋ ሊያስከፍለው እንደሚችል ተሰክቷል። በአረብኛ ቋንቋም ተቃርኖ መልእክታቸውን በጀነራል አልብራህማን አገዛዝ ላይ ያሳረፉት የእንግሊዙ አምባሳደር ጊልስ ስለተጣለባቸው ሱዳንን ለቀው ይውጡ ትዕዛዝ ከአምባሳደር ጊልስም በኩል ሆነ ከእንግሊዝ መንግስት በኩል እስካሁን ድረስ የተሰጠ አስተያየት የለም። ጀነራል አልብራህማን የተቃወሟቸውን በአሜሪካ በፈረንሳይና በአውሮፓ ህብረት የሚገኙ አምባሳደሮቻቸውን ጨምሮ 6 ዲፕሎማቶቻቸውን ከኃላፊነት ማባረራቸው ታውቋል። የሱዳን መፈንቅለ መንግስት አመራሮችም ስልጣኑን ለሲቪል መራሹ አስተዳደር እንዲያስረክቡ የሚደረገው አገር አቀፍና ዓለም አቀፍ ግፊቱም ተጠናክሮ መቀጠሉን የተለያዩ ዘገባዎች እየገለጹ ይገኛሉ። ተፈናቃዮች ወደ አዲስ አበባ እንዳይገቡ ዛሬም በኦሮሚያ ክልል ፖሊስ ክልከላ እየተደረገ
እንደተገባቸው ነው የአማራ ክልል መግለጫን እንደሚደግፍ የአብን የፖለቲካ ጉዳይ ኃላፊ አስተወቀ። ከደሴና ኮምቦልቻ ጥቃት ሸሽተው የተፈናቀሉ ወገኖችን ሰሜን ሸዋን አልፈው ወደ አዲስ አበባ እንዳይገቡ የኦሮሚያ ፖሊስ ዛሬም ክልከላ ያደረገ ሲሆን ህፃናትና ሴቶችን ጨምሮ የተጉላሉ መሆናቸውን ከአካባቢው የሚወጡ መረጃዎች ገልጸዋል። አሽከርካሪዎች ተፈናቃዮችን ጭነው ሁለተኛ ወደ አካባቢው እንዳይመጡ ማስጠንቀቂያ እየተሰጣቸው እንደሆነ ታውቋል። አሽከርካሪዎች ከማስጠንቀቂያ በተጨማሪ ከበድ ያለ ገንዘብ ቅጣት እየተጣለባቸው መሆኑን ማምሻውን ከአካባቢው የሚወጡ መረጃ ይገልጻል። የሶሪያና ሌሎች ሀገር ስደተኞችም በአዲስ አበባ ከተማ በሰላም እየኖሩ ሴትና ህፃናት ጭምር ተፈናቃዮች ወደ አዲስ አበባ እንዳይገቡ ተብሎ የሚደረገው ክልከላ እጅግ ተገቢ ያልሆነና ሰርጎ ገቦችን ለመከላከል ከሆነ ሁኔታውን አጥርቶ ማንነታቸውን የሚያጠራ መታወቂያና የተጠረጠሯቸውን ለብቻ ለይተው ማቆየት የሚችሉበት ሁኔታ ያለ በጅምላ ሁሉንም አትገቡም ብሎ መከልከሉ የሚገባ ተግባር አይደለም የሚል ወቀሳዎች ተጠናክረው መቀጠል ጀምረዋል። ሁኔታውን እንዲፈቱ ለኦሮሚያ ክልል ባለስልጣናት፣ ለፌደራል መንግስቱና ለአማራ ክልል ባለስልጣናት አቤት ማለታቸው ታውቋል። ይበንዲ እንዳለ የአማራ ብሔራዊ ክልላዊ መንግስት አስተዳደር ምክር ቤት ያወጣውን መግለጫ እንደሚደግፍ የአብን የፖለቲካ ጉዳዮች ኃላፊና የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ ገለጸ። የዘመቻ መምሪያ ስብጥርና ህጋዊነትን በተመለከተ በመግለጫው የሚጎድሉ ነገሮች በፍጥነት መሟላት ከተቻለ ድላችን አፍንጫችን ስር መሆኑን መናገር ይችላለው። ዘመቻ መምሪያውን መዋቅርን በተመለከተ ከተለመደው የገዢ ፓርቲ አጥር በመውጣት የህዝብን ማስተባበር፣ የተግባቦትና የሎጂስቲክ ጉዳዮችን ለሚችሉ ግለሰቦች በመስጠት ተመራጭ መሆኑን መምከር እፈልጋለሁ በማለት አስተያየቱን ገልጿል። የቀረው ለድል መገስገስ ብቻ ነው። የፌዴራሉ መንግስት የአገር አድን አስቸኳይ ጊዜ አዋጅ እንዲያውጅ በዚሁ አጋጣሚ ጥሬን አቀርባለሁ። እንደራሴ የምክር ቤት አባላት በዚህ ረገድ ታሪካዊ ኃላፊነታችን እንድንወጣ ጭምር ማስታወስ ይሻለው ሲል ለሌሎች የምክር ቤት አባላትም ጥሪውን አቅርበዋል። የኦሮሚያ ክልልም ሆነ የአዲስ አበባ አስተዳደር ወደ አዲስ አበባ አትገቡም ተብለው የተከለከሉ ተፈናቃዮችን በተመለከተ ከዚህ ቀደምም ሆነ ዛሬ የሰጡት ይፋ መግለጫ የለም። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። የሕብር ሬዲዮ ቤተሰቦች እንደ ወትሮ ሁሉ ዝግጅቶቻችንን ላይክ በማድረግ ሼር በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።